كهولوم يتبقى كفلوش توتاتو ودى تقرأي كل الممتات بطرونو تسابيا بتقرأي هزبلا يدرسون هولين تناوي قدات بممالكت يهزبل هزب قنينيوتن لما تناكر بهزبوش مكاكل يمينكسي تلاحشان منفسن لمسبر يحشل زند تلاحشان بماراك يتقودون هزب كاسا يميغاني بيتون هنيتا لمفتر بمنقاقرنا بمدقاقف نقروشن ماس كيدنا شقروشن بقارا مفتات يهولوم بقو أدراكي توقوامنا قلة سمهونو لما سايت ببزو سك أيوست يميغانيون يتقرأين هزب ግራይን መሬት በአካል በመርገጥ ለመታዘብ ይቻሉት እነዚህ ወጣቶች የህዝቡን ችግር በአፋጣኝ ተፈቶ ለማየት ተስፋቸው የለመለመ መሆኑን ይገልጻሉ። በጎል አለመሆን ምክንያት የለውም ጨከኝ ለመሆን ደግሞ በጣም ይከብዳል። ግን ሰው ልጅ ነንና አንዳንዴ እንሳሳታለን። እንዳውም ይሄድነው በፓርት ጤና ጣቢያም ስለሆነ ትንሽም ቢሆን መከለያ ነበረው። ሌላውንም ታይም ስላልለን አላየንም ግን በተቻለው መጠን ያው ተስፋ አረጋለሁ። ተለያዩ የትግራይ ዞኖች ተፈናቅለው በተለያዩ መጠለያ ጣቢያዎች ታጉረው በርሃብና በሞት የሰቆቃ ህይወት እየገፉ የሚገኙት የተፈናቃዮች ጉዳይም የፌደራል መንግስት ትኩረት ሰጥቶ በመስራቱ ወደ ቀድሞ ቀያቸው የሚመለሱበት ሁናቴ እንዲመቻች መሬት ላይ ያለውን ሁኔታ በማስረዳት ከሁሉም ወጣቶችና የሚመለከታቸው ሁሉ በጋራ በመሆን ለመስራት የቤት ስራ ይዘው እንደሚመለሱም አክለው ገልጸዋል። መንግስታችን አሁን የሰላሙ ድርድር አልቋላ እሱን ተግባራዊ ይሆናል ብዬ ተስፋ አረጋለሁ። አንደኛ ነገር ሁለተኛ ነገር ደግሞ ከቤታቸው የተፈናቀሉት ወደ ቤታቸው እንደሚመለስ በጣም ብዙ ተስፋ አለኝ። ተፈናቃዮቹ ደግሞ እንዲመለስ ማለት ነው እኛም እንናገራለን ባለን ተናግረን እንዲመለስ እኛም ደግሞ በወራ እንትን አረጋለን። በተጨማሪም የሰላምን ዋጋ ለሁሉም የሀገሪቱ ወጣቶች በማስረዳት የተጀመረውን የሰላም ሂደት ተጠናክሮ እንዲቀጥል ለማድረግ እንዲሁም በፕሪቶሪያው የሰላም ስምምነት የተፈረመውን የሰላም ውል ፈጻሚነት እንዲኖረው የበኩላቸውን እንደሚወጡ አስታውቀዋል። እኛ እንደ ወጣቱ ደግሞ ወደ ሀገራችን ስንመለስ ያለውን ነባራዊ ሁኔታ ለወጣቶችም ሆነ ለአስተዳደሩም ሆነ በቃ በመናገኝበት አጋጣሚ ሁሉ እየተናገርን ሰላም ለዚህ ሀገር ምን ያህል አስፈላጊ እንደሆነ ካለ ሰላም ደሞ ምን ላይ ልንሆን እንደምንችል ባየነው ሁኔታ እየመሰከርን የአቀማችንም ቢሆን ምናደርግበት ነገር ይኖራል ብዬ አስባለሁ።